አሰላሙ አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁ ደህና ናችሁ እኔ በጣም ደህና ነኝ አልhamdulillah እንኳን በሰላም በድጋሚ ተገናኘን እናንተ ጋር እንዴት ነው ጤንነታችሁ ቤተሰብ ሁሉ ነገር ሰላም አላህ በእያላችሁበት ይጠብቃችሁ ሀገራችንን አላህ ሰላም ያድርግልን ዛሬ ዥላችሁ የመጣውት ቪዲዮ ምናልባት ማዲያትና ጥቋቁር ነጥብጣብ ፒግመንቴሽን ኢን ዳርክ ስፖት የሚሉት ነገር ካስቸገራችሁ አብዛኞቻችሁ ኮመንት ስርም ሆነ በውስጥ መስመር ካላገኘውሽ ብላችሁ በደንብ የምትጠይቁ ልጆች ከዛ በኋላ ደግሞ ስ የማቀው ነገር ካለ ምረዳቸው ወይም ደግሞ ሊረዱኝ ማስበው ከሆነ ብዬ የውስጥ መስመር አድራሻይን ስሰጣችሁ ተመሳሳይ የሆነ በርካታ ጥያቄዎች ይመጣሉ ና ለብዙዎቻችሁ ይህንን ራሱ አድርጉ ብዬ በስልክ አውርተናል ሆኖም ግን ደግሞ የኔን የውስጥ መስመር ያላገኛችሁ እንደዚህ ደግሞ በቪዲዮ የሚጠቅማችሁ ይሆናል ብዬ መጣውኝ ማለት ነው ይህንም ቪዲዮ ኤግዛክትሊ ሰውየው እንደተናገረው ለመናገር ሞክራለው ዶክተር ነው የሰውየውን ሊንክ ከዚህ ቪዲዮ ስር ታገኙታላችሁን የሰውየውን አላቀውም እሱ ልረዳ ሳይሆን እናንተ ልረዳ ነው እስቲ በደንብ ዶክተሩን አዳምጡት ከዛም በኋላ ደግሞ ኮመንቶችንም አንብቡ ላይኩን በጣም በርካታ ሰውን የወደደውና የሆነ የሚያምኑበት ጥሩ ነገር ከእውቀት ጋር አያይዞ ነው የሚያቀርበው ና የሚጎዳ ነገር ስላልሆነ ማዲያትና ይሄ ዳርክ ስፓት የሚባለው ጥቋቁር ነገር ፊታችሁ ላይ ካለ ልክ እሱ እንዳለው እቤታችን ውስጥ ያለ ነገር ስለሆነ ብትሞክሩት ጥላችኋለውኝ በጣም ስላመንኩበት በአማርኛ ትርጉም ያመጣውላችሁ ሞከሩት ቤታችሁ ጉዳት የለውም ጥቅም አለው ምናልባት ማይሰራልን ከሆነ ምንም አይነት ነገር ስለማይጎዳን እንድትሞክሩት በትህትና ወይንም ደግሞ አምንበታለሁ ማለት ነው አለው እንዴት ነው የሚደረገው በመጀመሪያ ፊታችንን በደንብ ማጠብ ነው ምናልባት አልቦ ሊሆን ይችላል ወጥ ልንሰራ የሆነ ነገር ሰርተን ፊታችንን ፋሎቱም ቆሽሾም ሊሆን ይችላል ና መጀመሪያ ላይ በምታጸዱት ነገር ፊታችንን ማጽዳት ከዛ በኋላ ድንቻችንን ማጠብ እንግዲህ ከምንድነው የሚሰራው ከድንች ከሩዝ ንጹህ ወተት ሆልሚልክ ወይም ደግሞ ላውፋት ወተት ሊሆን ይችላል ወተት የቡና የሻይ ንጹህ ወተት ማለት ነው ከዛ በኋላ ድንቻችንን ቆንጆ አድርገን መላጥ ነው ልጫጫ አያስፈልግም። ከዛን መፍጨት ነው ከፈጨም በኋላ የሩዝ ዱቄት ቢሆን የተመረጠ ነው ዱቄቱ ከሌላችሁ ደግሞ ቤት ውስጥ በመፍጫ በቡና መፍጫ መፍጠት እንችላለን ድንችን ስትልጡ አደራችሁን ይሄ ሽንኩርት ነገር የተለያዩ ለፊታችን የማይስማሙ ነገሮች ካሉት አንዳንድ ፊት አለርጂ ያለበት ና የሆነ ትንሽ ነገር ነው የሚበቃው ሴንሲቲቭ ነው ና ቢላችሁን መክተፊያችሁን ትኩረት ሰታችሁት በጽዳት ማጠብ በምናትብበት ሳሙናም እቃ ሳሙናው ፊታችንን ላይ ስማማ ስለሚችል ፊት ማለት ቀላል ስላልሆነ እነሱን ነገሮች በጥንቃቄ በደንብ ማጠብ በውሃ ማጽዳት ከዛ በኋላ ድንቹን እንልጣለን ከላጥም በኋላ መፍጨት ነው ከተፈጨ በኋላ ከሩዝ ዱቄቱ ጋር መቀላቀል በማንኪያ በደንብ መቀላቀል ከዛን ትንሽዬ ወተት ማድረግ ነው ምን ያህል የሆነ ሎሽን ነገር ወይም ደግሞ ይሄ የፊት መታጠቢያ ክሊኒክስ የምናደርግበት ፎሙ አረፋው አላደል ያንን ያህል ሲሆን ቲክነሱ ፊታችንን መቀባት ከዛን ሁሉንም ፊታችንን ከቀባም በኋላ ማዲያቱ ትቋቁር ነገሩ ያለበት ቦታ ስፔሲፊክሊ ማሸት ነው ከሌላው ለሽቶ ለይቶ ይቅርታ ከንጹህ ፊታችን ለይቶ ችግር ያለበት ቦታ እነዚህ ተቋቁር ነገር ወይንም ማጥፋት የምንፈልጋቸውን ነገሮች በስሱ በጣም በስሱ ዘልቆ እንዲገባ ወደ ውስጥ ማሳጅ ማድረግ ስክራም ማድረግ ማሳጅ ማድረግ ለ ከሁለት እስከ ሶስት ደቂቃ ይላል ዶክተሩ እናንተም ገብታችሁ ስሙት እንደዛ እናሸዋለን ማለት ነው ከዛ በኋላ ከአምስት እስከ አስር ደቂቃ ብቻ ፊታችን ላይ ማይቆየት ራሱ ራሱ ኮንፈርት አይሰጠንም ደረቅ ሲል እንደ መጨምደድ አይነት ስሜት ያሰማል ና በዛን ሰአት ኖርማል ሩም ቴምፕሬቸር የሆነ ውሃ መለቅለቅ ና ምናምን ምንም አይነት ነገር አያስፈልገንም እነዚህ ማዲያትና ምናምን ያለባችሁ ይሄ ዳርክ ስፓት የሚባለው ነገር የሚያስቸግራችሁ ለማንኛውም ደግሞ ለቆዳ ጥራትና ለላይት ለማድረግ ቆዳችንን በርካታ ሰዎች ስለሚጠቀሙት ድንችሩዝ ወተቱን አድርገን መጠቀም በሳምንት ሁለትና ሶስት ነው የሚለው ለበለጠ መረጃ በደንብ ሰርች አድርጉ አለው ጥሩ ነው ምንም ችግር እንደሌለው እኔ ነኝ እንትን ምንድ ነው የሚባለው እኔ አምንበታለውኝ አትፍሩ ብዬ ነው ላቀርብላችሁ የወደድኩትና ያልሞከራችሁ እህቶቼ ካላችሁ ድንች ሞክራችሁም ደግሞ አልተስማማንም አትቀቡ የምትሉ እህቶች ካላችሁ ኮመንትር ተጻጻፉ ሚጎዳ ከሆነ ሌላ ሰው እንዳይጠቀም ተጠቅማችሁበት ከሆነ ና ደግሞ ያሻላችሁ ነገር ካለ ሌላ ነገርን ያልሰማሁትን የቀላቀላችሁት ነገር ካለ እዛ ስር እንማማረላችኋለውኝ በሌላ ሌላኛው ስቴፕ ደግሞ ዶክተሩ ያለው ምንድን ነው ስክራብ እንዴት ነው የሚደረገው ነው ስክራብ ማድረግ ደግሞ ድንቹን እንደዛው መፋቅ ነው ከዛ በኋላ ሮዝ ውሃ ካላችሁ የሮዝ ውሃ ነው ከሮዝ ውሃ ጋር አድርገን ምናልባት የሮዝ ውሀ የሮዝ ውሃ ሮዝ ውሀ ይሄ ምንድን ነው የጽግር ሂዳ ውሀ የማታገኙ ከሆነ ደግሞ ኖርማል ትንሽ ለብ ያለ ውሀ ሊሆን ይችላል ከሱ ጋር አድርገን የሩዙን ዱቄት ትንሽ ሸርከት እንደ ክሬሙ ሳይሆን የበፊቱ በፊት ከወተት ጋር ያደረግ ነው ሳይሆን ይህኛው ትንሽ የሸርከት አድርገን ፈጭተ ነው ከገዛ ከገዛም ማለት ነው ከዛ በኋላ እንደ ስክራብ ከሮዝ ወተት ጋር ከሮዝ ውሃ ጋር አድርገን ማሳጅ ማድረግ ነው ትንሽዬ እጃችንን ጠበቅ አድርገን ማሸት ነው ወደ ውስጥ አብዞርቭ አድርጎ እንዲገባልን ማለት ነው ዝም ብለን ቀብተመተው ሳይሆን የተጎዳውን ቦታ በደንብ እሽት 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 በደንብ ስላችሁም እንደ ማስለቀቅ አይነት ነገር ሳይሆን ዘልቆ እንዲገባ አብዞርብ እንዲያደርግ ነው የምናደርገው ከዛ በኋላ እንግዲህ ለሶስት ደቂቃ ማሳጅ ነው በኋላ ከአምስት እስከ አስር ደቂቃ ፊታችን ላይ ማቆየት ነው ከዛ በኋላ መለቅለቅ ነው ከዛ በኋላ እንግዲህ ከታጠብን በኋላ ሁሉም ነገር ስቴፕ አለው ና እንደዛው መተው የለብንም በተቻለን አቅም የሆነ ነገር መቀባት ምን አይነት ነገር ነው የምትቀቡት የሚለውንም እሱም ነገር ወሳኝ ነው ቡጉርና ይሄ ጠባሳው ነገር ዳርክ ስፓት የሚባለው ጥቋቁር ጠብጣቡ ና ማዲያቱ ደግሞ ትንሽዬ ይረዳዋል ወይም ደግሞ በጣም ውጤታማ ሆነውበታል የሚባለው ምንድነው ቫይታሚን ሲ ኦይል ቫይታሚን ሲ ኦይልን የግድ ገዙት ይገባል በጣም ሙድ አይደለም ቶሎ የሚያልቅ ነገርም ስላልሆነ ታጥበን ምንንቀባ የምትሉ እህቶቼ ቫይታሚን ኢ ኦይል በጣም ወሳኝ ነው የማንኛውም ሰው ፊት ቫይታሚን ኢ ኦይል ያስፈልገዋል በተለይ ከ18 ከ20 ምናምን አመት ካለፍን በኋላ ቫይታሚን ኢ በጣም ኢምፖርታንት ነው ና ፈልጋችሁ ብትገዙት በጣም ጥሩ ነው ማንኛውም ፋርማሲ ወይም ደግሞ ኦቨር ዘ ካውንተር የፊት መቀባቢያ ነገሮች ጋሎሽን ቫዝሊን ምናምን ቦታ ታገኙታላችሁ ቫይታሚን ኢ ኦይል ኦርጋኒኩን ካገኛችሁት በጣም ጥሩ ነው ከታጠምን በኋላ እንግዲህ እሱ መቀባት ነው ማታ ላይ ብንቀባው ሞር የተመረጠ ነው ከታጠብን በኋላ ወደ እሳት ምናምን ወደ ውጪ ፀሐዩ ጋር ወይም ሞቃታማ ቦታ ሳንጠጋ ረፍት አድርጎ ፊታችን ንጹ አየር ወይንም ደግሞ ከሚያቃጥሉ ከሚሞቁ ነገሮች ረፍት ይወስዳል ስለዚህ የምንቀባቸውን ነገሮች እየተንቀሳቀስነ ተቀብተን እንቅስቃሴ አድርገን አልቡን ወደ ላይ ወጥቶ መግባት ያለበት ከገባ በኋላ መጨረሻ ላይ ግን ረፍት ብናደርግ ከሙቀት ከእሳት ከህንፋሎት ነገሮች ጋር ረፍት እንድናደርግ ማታ ላይ ብንቀባ የተመረጠ ሰዓት ነው ማለት ነው ሌላኛው ደግሞ ከታጠብን በኋላ አሁንም አንዳንድ ሰው በፎጣ የምትጠርጉ ሰዎች ካላችሁ እንደዚህ አይነት ችግር ያለብን ሰዎች እነዚህ ጥቋቁር ነገሮች ማዲያት ሽፍታ ዝም ብሎ ትንሽ ነገር የሚበቃው ፊት አለና እንደዚ አይነት ሰዎች ፎጣ ይልቅ በፎጣ ከማድረግ ይልቅ እነዚህ ፔፐር ታውሎች አላል ፔፐር ታውል የሰሀን ምናምን መጠራረጊያ ሶፍት እሱ ነገር ካለን እሱ የተመረጠ ነው ለፊታችን ማለት ነው አንዴ ጠርገንበት ስለምንጥለው ያኛውን ፎጣ ግን ያው ጠርገንበት ወደ ቆሻሻ እንጥለውም እናስቀምጠዋለን አንድ ሁለቴ እንጠቀማለን ከዛ እናጥበዋለን እሱ ራሱ የተለያዩ የሆኑ ባክቴሪያዎች እና ጀርሞች ላዩ ላይ ይሰበሰባሉ እኛ እናያቸውም ጥናት የሚያካሄዱ ሰዎች አንድ የተጠርጉበት ያስቀመጠ ሰው ሁለተኛ ሳይ ደግሞ በሚሊየን የሚቆጠሩ ባክቴሪያ ና ጀርሞች ላዩ ላይ ይራባሉ ይላሉ በማይክሮስኮፕ የሚያዩ ሰዎች ና ይህን ደግሞ እኛ እናውቅም ስለዚህ በፔፐር ታውል ወይንም በሶፍት እንጽረግላችኋለው እንደምትጠቀሙበት ተስፋ አድርጋለሁ አላህ መድኃኒት لا فيديو سكم من الجنة. السلام عليكم ورحمة الله وبركاته